ሰላም ሰላም፣ እንዴት ናችሁ? ዩቲዩብ ቻናል ተከታታዮች እንደምን አላችሁ? ዛሬም ተመልሼ መጥቻለሁ። እንግዲህ ባለፈው ላይ ንግድ ባንክ ላይ በሁለት ፓርት ከዛሬ በፊት የወጡ ጥያቄና መልስ ላይ ቪዲዮ ለቅቄያለሁ። ዛሬ ደግሞ ተመልሼ መጥቻለሁ። ከዛሬ በፊት ንግድ ባንክ ላይና ኦሮሞያ ንግድ ባንክ ላይ ለቅቄያለሁ ማለት ነው። እነሱን ያላያችሁ ሰዎች ዋቸው ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉ። ዛሬ ደግሞ ምንድነው አዋሽ ባንክ ላይ ነው ጥያቄዎችን ይዤ የመጣው ማለት ነው። ስለዚህ እነሱን ጥያቄዎች እስከ መልሳቸው ድረስ አሳያችኋለሁ ማለት ነው። ሰብስክራይብ ያደረጋችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ስለዚህ ወደ ቪዲዮው እንሄዳለን ማለት ነው። ኦኬ፣ የመጀመሪያው ዲጂታል ቻነል ኦፊሰር ሚንስ ይላል። ለዚህ መልስ እንሰጣለን ማለት ነው። ኢትስ ሚንስ ኮሙኒኬሽንስ ፓስ ዛት ሃንድልስ ኦንሊ ዲጂታል ቻነልስ ኦል ቮይስ ኤንድ ቪዲዮ ሲግናልስ ሃቭ ቱ ቢ ኮንቨርትድ ፍሮም አናሎግ ቱ ዲጂታል ኢን ኦርደር ቱ ቢ ኬርድ ኦቨር ዲጂታል ቻነል ይላል። ስለዚህ እነዚህን የመጀመሪያው ጥያቄ ይሄ ነው ማለት ነው። እንግዲህ አዋሽ ባንክ ላይ የወጣ ማለት ነው። ሌላኛው ዋት ዳዝ ኤ ዲጂታል ሰርቪስ ኦፊሰር ዱ ይላል። investigating resolving to providing high quality responses to stakeholders incidents requests and problems within set time frames ይላል። እነዚህን በቪዲዮን ፖዝ ያረጋችሁ እናንተ በማስተዋሻችሁ ይዛችሁ ማንበብ ትችላላችሁ። ይሄ ከዛሬ በፊት የወጡ ጥያቄዎች ናቸው። እነዚህን ለእናንተ በጣም ጠቃሚ ናቸው ማለት ነው። ስለዚህ ፖዝ እያደረጋችሁ ቪዲዮውን በማስታወሻችሁ መጻፍ አለባችሁ ማለት ነው። ሌላኛው ዲጂታል ቻኔል ስትራቴጂ ይላል። It is about using the right channels to market in the optimal way that will maximize your profitable reach. Digital channel strategy means it is about using the right channels to market in the optimal way that will maximize your profitable reach. እነዚህን እንግዲህ እንደነገርኳችሁ በማስታወሻ ጻፉት። ሌላኛው ሜን ሪስፖንሲቢሊቲስ